ተከታታዮች ይህ ከህይወት ቲቪ ጋር በመተባበር በኢትዮጵያ ቃለዮት ቤተክርስቲያን በኩሪፍቱ ማዕከል የተዘጋጀ ልዩ የበዓል ዝግጅት ነው። እንኳን ለአዲሱ ዓመት ለ2016 ዓመተ ምህረት በሰላም አደረሳችሁ። ከኛ ጋር ቆዩ። በዚህ ስፍራ በርካታ መርሃ ግብሮች ይኖሩናል። እንግዲህ አሁን የምንገኘው በኢትዮጵያ ቃለዮት ቤተክርስቲያን በኩሪፍቱ ማዕከል ነው። ይህንን ፕሮግራም በዚህ ስፍራ እንድናዘጋጅ የተባበረንን የኩሪፍቱ ማዕከልን በዝግጅት ክፍላችን ስም እና በመላው የኢትዮጵያ ቃለዮት ቤተክርስቲያን ስም ማመስገን እንፈልጋለን። የኩሪፍቱ ማዕከል የሚገኘው በቢሾፍቱ ከተማ ነው። ስለ ቢሾፍቱ ከተማ ስናወራ ወይም ደግሞ የታሪክ መዛግብትን ስናገላብጥ ከአዲስ አበባ በ40 ኪሎ ሜትር በቅርብ ርቀት ላይ የምትገኝ እንደገና ደግሞ በመሬት ውስጥ ተፈጥሯዊ ክስተት የተፈጠሩ የተለያዩ ሃይቆች ባለቤት በተፈጥሮ የተዋበች የቱሪስት ማዕከል የሆነች ከተማ ነች። ከተቋማት አንጻር አንጋፋው የኢትዮጵያ አየር ኃይልን ጨምሮ የአንጋፋው አዲስ አበባ ዩኒቨርሲቲ የእንስሳት ጤና ኮሌጅ እና ሌሎችም የትምህርት ማዕከላትና የንግድ ማዕከላት የሚገኙባት እጅግ የተዋበች ከተማ ነች። ከተማይቱን ከጂኦግራፊ አንጻር ስንመለከት ከባህር ወለል በላይ በ1920 ሜትር ላይ ነው የምንገኘው። በዚህ ስፍራ አማካይ ዓመታዊ የሙቀት መጠኗ 17.7 ነው። ምናልባት በቅርብ የተደረጉ ጥናቶች ይህንን ሊቀይሩት ይችሉ ይሆናል። ዓመታዊ የዝናብ መጠን 85.5 እንደሆነ ከጂኦግራፊ መረጃዎች መረዳት እንችላለን። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዝግጅታችንን ጀምረናል። ከበስተጀርባዬ በአዲስ አበባና አካባቢው ቀጠና መዘምራን ይገኛሉ። ከፊት ለፊቴ ደግሞ የህይወት ቲቪ የስራ ባልደረቦቼ አሉ። ይህ አካባቢ በጣም የተዋበ የሚያምር ነው። በፕሮግራማችን መካከል አለፍ አለፍ እያልን የአካባቢውን ገጽታና እየተደረጉ ያሉ እንቅስቃሴዎችን እናሳያችኋለን። በድጋሚ የኩሪፍቱ ማዕከልን እናመሰግናለን። አሁን በፕሮግራማችን መጀመሪያ ላይ የቢሾፍቱ እና አካባቢው ቤተክርስቲያናት ህብረት ሰብሳቢ እንዲሁም የኩሪፍቱ ማዕከል ጠቅላላ አገልግሎት ኃላፊ የሆኑት አቶ ዳንኤል ታከለን ወደዚህ ጋብዛለሁ። የመግቢያ ጸሎት ያደርጉልናል። አቶ ዳንኤልን ወደዚህ በጭብጨባ ሸኙልኝ። የአብርሃም፣ የኢሳቅ፣ ያዕቆብ አምላክ የእኛም አምላክና አባት በሰማይ በዙፋን በእልፍ አላፍ መላእክት ዙሪያ ክብር ምስጋና አምልኮ የተገባህ ሁሉን ቻይ ኤልሻዳይ አልፋና ኦሜጋ ያለህና የነበርክ ለዘላለም የምትኖር አምላካችን እግዚአብሔር ስለዚህ ቀን በጌታ በኢየሱስም ክብር ላንተ ይሆን። እግዚአብሔር አምላካችንና አባታችን ሆይ ደግሞም 2015 ዓመተ ምሕረት በሰላም በጤና እግዚአብሔር አምላክ ሆይ ጠብቀ ደግሞ ይህንን አዲስ ዓመት ስለሰጠህን በጌታ በኢየሱስም ክብር ላንተ ይሆን። እግዚአብሔር አምላካችንና አባታችን ሆይ መጪውም ዘመን ደግሞ የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የመተሳሰብ ዘመን እንዲሆንልን እንድትባርክልን ላንተ ለታመኑ እጆችህ አሳልፈን እንሰጥሃለን። አቤቱ አምላካችንና አባታችን ሆይ እንግዲህ የምንሰማቸው የምናያቸው ብዙ ነገሮች ቢኖሩም እነዚህን ሁሉ ደግሞ ጌታ ሆይ ከአንተ ቁጥጥር ውጭ ስላልሆኑ አንተ ጻድቅ ስለሆንክ፣ ቅዱስ ስለሆንክ፣ ኤልሻዳይ ስለሆንክ ነገሮቻችንን ሁሉ ደግሞ ጌታ ሆይ በአዲስ ዓመት አዲስ ነገር እንድትሰጣን እግዚአብሔር አምላካችንና አባታችን ሆይ ተሐድሶ ለቤተ ክርስቲያን እንድታመጣ ተሐድሶ ለሀገራችን ለኢትዮጵያ እንዲሆን በጌታ በኢየሱስም እንለምንሃለን። እግዚአብሔር አምላካችንና አባታችን ሆይ ይህን ጊዜና ሰዓት ስለሰጠህን ሁሉ ተመስገን። ክብሩን ሁሉ አንተ ውሰድ። በምትወደው ልጅ በጌታችንና በመድኃኒታችን በኢየሱስ ስም አሜን አሜን።
እናመሰግናለን ፕሮግራማችን በዚህ መልኩ ቀጥሏል በድጋሚ በዝግጅት ክፍላችን ስም ለኢትዮጵያ ቃልዮት ቤተክርስቲያን አባላት በሙሉ ለኢትዮጵያውያን በሙሉ እንኳን አደረሳችሁ ለማለት እንወዳለን ማህሌ ማህሌ ምዕራፍ 2 ከቁጥር 10 እስከ 13 አነባዋለሁ ውዴ እንዲህ ብሎ ተናገረኝ ወዳጄ ሆይ ተነሺ ውበቴ ሆይ ነይ እነሆ ክረምት አለፈ ዝናቡም አልፎ ሄደ አበቦች በመድር ላይ ተገለጡ የዜማም ጊዜ ደረሰ የቁርየውም ቃል በመድራችን ተሰማ በለሱ ጎመራ ወይኖቹም አበቡ ማዛቸውንም ሰጡ ውዴ ሆይ ተነሺ ውበቴ ሆይ ነይ ይላል ክብር ለእግዚአብሔር ይሁን አሁን ይሄ ከክረምት ወደ ጸደይ ወደ ፀሐያማው ወራት የማለፍን ተስፋ ያዘለ ነው እስቲ እንደ መግቢያ አንድ ግጥም አነባለሁ ከዚያ በኋላ ፕሮግራሞቻችንን እናስከዳለን ቃል የሚል አንድ ግጥም አለ ቃል አንዲቷ ነቁጥ ቃል አንዲቷ ኩርማን ቃል በአርያም ህላዌ ትንፈሳ የጠፋውን በግ አሰሳ ከአርያም ወርዳ ገብታ ወደ ጋጣ እውነትን ብትወልድ በመንፈሳ ምጣ እምነትና ተስፋ ከህይወት ጋራ ቀለሱና ጎጆ ለዘራዳም ድነት ሞት ለጠላት ታውጆ የት ይደርሳል ያሉት የቤተልሔሙ ያ ትንሽየው ጨቅላ ሰይፍ ጅራፍ ችንካር ሞትን አልፎ ይሄው ምድርም ሞላ ይላል እግዚአብሔር ይባረክ እንግዲህ አመታትን የሚያቀዳጅ በመረቱ በቸርነቱ የሚረዳን ጌታ ነው ከዚህ ከኩሪፍቱ ማከል ያዲሱ አመት ዝግጅታችን ቀጥሏል አሁን እንዲህ በአማረ ስፍራ ላይ ተገኝተን በዓሉን በጋራ እንድናከብር ለኢትዮጵያ ቃልዮት ዲጂታል አገልግሎት ለህይወት ቴሌቪዥንና በአዲስ አበባና አካባቢው ቀጠና በሙዚቃ ባለሙያው በወንድም ረታ ጳውሎስ የሚሰለጠኑ ወጣቶች በዚህ ስፍራ ተገኝተን ነፋሻማ በሆነ ተፈጥሮ በታደለ የወፎች ያዋፍ ድምጽ ባለበት ከጀርባችን ደግሞ ከኩሪፍቱ ወንዝ ላይ የሚነሳ ንፋስ በለሆሳስ እየነፈሰ ደስ ይላል በዚህ ስፍራ በዓሉን እንድናከብር የፈቀደልን የማከል ነው በኢትዮጵያ ቃልዮት ቤተክርስቲያን የማከላት አላፊና የኩሪፍቱ ማከል ስራ አስኪያጅ የሆኑት አቶ ኤርሚያስ ግርማን ወደዚህ ጋብዛለሁ እሳቸው እንኳን አደረሳችሁ መልእክት ያስተላልፉልናል በጭብጨባ ወደ መድረክ ሸኙልኝ በቅድሚያ እንኳን ለአዲሱ አመት ሁላችንንም እግዚአብሔር ጠብቆን ከዘመን ወደ ዘመን እግዚአብሔር እንኳን አሸጋገረንላለሁኝ ለመላው የኢትዮጵያ ቃልዮት ቤተክርስቲያን ምእመናን እንዲሁም ለአጠቃላይ ለኢትዮጵያ ወንጌል አማኞች እንዲሁም ለመላው የኢትዮጵያ ህዝብ ሁሉ አዲሱ አመት መልካም አዲስ አመት እንዲሆንላችሁ ከልቤ እየተመኘው ዛሬ የህይወት ቴሌቪዥን በእኛ ማዕከል ተገኝቶ ይሄንን የአውድ አመት ፕሮግራም ሲያከብር እጅግ ደስታ ይስማናል ይህ እንግዲህ የመጀመሪያው ስለሆነ በተለወጠ ማዕከላችን ውስጥ እና በልማት ላይ ወይም በእድገት ላይ ባለ ማዕከላችን ውስጥ ይህ ፕሮግራም በመዘጋጀቱ እጅግ ደስታን ይሰጠናል ማዕከላችን እንግዲህ በአሁን ሰዓት ሰፊ የሆኑ ስራዎችን እየሰራን የምንገኝበት ጊዜ ነው በአጭር ጊዜዎች ብዙ ስራዎችን ለመስራት ችለናል ስለዚህ በዚህ በአጭር ጊዜ ውስጥ ብዙ ምእመናኖች ከቤተክርስቲያናችንም ውጪ ያሉ የወንጌል አማኞች የተለያዩ ወርክሾፖችን ሰሚናሮችን የጥሞና ጊዜዎችን ሰርጎችን ክርስቲያናዊ ሰርጎችን የመሳሰሉትን በዚህ ስፍራ ላይ እንደዚህ በተዋበ አካባቢ እያከበሩ ወይም እየተገለገሉበት የሚገኙበት ስፍራ ሆኗል በማስፋፋት ስራው ደግሞ በመጠናቀቅ ላይ ያሉ 9 VIP የሆኑ
ደረጃቸውን የጠበቁ ቤቶች አሁን በማለቅ ላይ የሚገኙበት ደረጃ ነው። በተለየ መልኩ ደግሞ በፋሚሊ ዩኒት የምንሰራቸው ስራዎች እነሱም በመጠናቀቅ ላይ ይገኛሉ። የተለያዩ ስፖርቶችን ለማድረግ 114 ደረጃ ያለው የሩጫ ዳገትን የምንወጣበት የሩጫ ወይም ስፖርት የምንንቀሳቀስበት ስፍራዎች ተዘጋጅተዋል። ጥሩ መስተንግዶ የምናስተናግድበት ሬስቶራንቶች ኦሬዲ አሉን። እንደዚሁም የስብሰባ ማዕከላቶች ደረጃቸውን የጠበቁ የስብሰባ ማዕከላቶች እንደዚሁም ደግሞ የተለያዩ ጋርደኖች በዚህ ስፍራ ላይ በአማራና በተዋበ ሁኔታ እየገነባና እየሰራን ያለንበት ሁኔታ ነው ያለው። በሌላ መልኩ ከዚህ ውጪ የንብ ማነብ ስራ በጥሩ ሁኔታ የጀመርንበት ሁኔታ አለ። አከባቢው ጫካ እንደመሆኑ መጠን ዘመናዊ የንብ ማነብ ስራን እየሰራን የምንገኝበት ሁኔታ አለ። እንግዲህ ይህ በዚህ እንዳለ በእንደነዚህ አይነት ሁሉ ስራዎች ውስጥ ውጣውረዶችን ያለፈን የተለያዩ ተግዳሮቶችን እየተራመድን እግዚአብሔር ረድቶን በዚህ ስፍራ ላይ በዚህ አይነት ሁኔታ እንድንሆን ስራችንም በእንደዚህ አይነት ሁኔታ እንዲገለጥ የረዳነን እግዚአብሔር እጅግ አድርገን እናመሰግናለን። በዚህ የባዓል ዝግጅት ላይ የማስተላልፈው መልእክት ምንድነው? የኢትዮጵያ ቃለ ሕይወት ቤተክርስቲያን ካሏት ትላልቅ ማዕከላቶች አንዱ የሆነው የኩሪፍቱ ማዕከል ከዘጠኙ ማዕከላት ማለት ነው። ስለዚህ ይህ ማዕከል አሁንም በልማት ላይ ነው ያለው። ሌሎችን ማዕከላቶች በጣም መልማት አለባቸው። የቤተክርስቲያኒቱ ሀብት እንደገናም ደግሞ አልፎ ተርፎ ለሌላው የወንጌል አማኞች አገልግሎት የሚውል ትልቅ አቅም ያላቸው ማዕከላቶች መገንባትና ማልማት ያለብን በመሆኑ የመላው የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላቶች፣ አጥቢያዎች፣ የተለያዩ ሚኒስትሪዎች፣ የተለያዩ የመንግስታዊ ያልሆኑ ተቋማቶች በዚህ ስፍራ ላይ መጥተው እንዲገለገሉ እንደገናም ደግሞ በዚህ ስፍራ ላይ ጊዜያቸውን እንዲያሳልፉ ጥሬን አቀርባለሁ። በ2016 በአዲሱ ዓመት በአዳዲስ የሆኑ የማረፊያ ስፍራዎች እንመጣለን። በዚህን ጊዜ ሁላችሁም መታችሁ እንድትጎበኙ ለስጋችሁም ለነፍሳችሁም ለመንፈሳችሁም ተሐድሶን የሚሰጥ ስፍራ፣ ትልቅ ረፍትን የሚያጎናጽፍ ስፍራ በመሆኑ ሁላችሁም የዚህ ስፍራ ተጠቃሚዎች እንድትሆኑ መልእክቴን አስተላልፋለሁ። መልካም አዲስ ዓመት። አመሰግናለሁ። ዋው! አቶ ኤርሚያስ ግርማ የኢትዮጵያ ቃለ ሕይወት ቤተክርስቲያን ማዕከላት አላፊና የኩሪፍቱ ማዕከል ስራ አስኪያጅ እናመሰግናለን። ከዚህ በመቀጠል ከበስተጀርባ ወጣቶች አሉ። የረታ ልጆች ነው ምንላቸው። ወንድም ረታ ጳውሎስ በኢትዮጵያ ቃለ ሕይወት ቤተክርስቲያን የሙዚቃና አምልኮ ማስተባበሪያ ክፍል ኃላፊ ነው። 2 ደቂቃ ፍቀዱልኝ እባክህ። ወደዚህ ናስቲ 2 ደቂቃ ፍቀዱልኝ። ሰበር ቃለ መጠይቅ ነው። በጣም የምንወደው የምናከብረው የቤተክርስቲያናችን ትልቅ ባለሙያ ነው። የሙዚቃ ባለሙያ ነው። ብዙ ተተኪዎችን ለማፍራት እየጣረ ያለ በሚዲያም ላይ በማህሌ ህይወት የምታውቁት ረታ ለናንተ አዲስ ይሆናል ብዬ አላስብም። ምክንያቱም በተለያዩ ክፍለ ሀገራት እየዞረ ተተኪዎችን ለማፍራት ስልጠና በመስጠት ላይ ይገኛል። ወንድም ረታ እንኳን ለ2016 ዓመተ ምህረት አንተንና ልጆችን በሰላም አደረሳችሁ። አመሰግናለሁ። ሁላችሁንም እንኳን አደረሳችሁ። አንተንም እንኳን አደረሰ። እግዚአብሔር ይመስገን። የሙዚቃ ትምህርት የት ነው የተማርከው? የሙዚቃ ትምህርት የተማርኩት እንግዲህ ከልጅነት ጀምሮ በራሴ ቤት በተቋም ደረጃ አዲስ አበባ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት። ያሬድ ሙዚቃ ትምህርት ቤት ምሩቅ ነው። እንግዲህ በሙዚቃ ትምህርት ውስጥ ሜጀር እና ማይነር የሚባል የመሳሪያ እንደዚህ የኢንስትሩመንት እንትን አለ። እስቲ ስላንተ ንገረን። ሜጀር ማይነር በምን ጀመረ? ሜጀር የተማርኩት ቼሎ ነው። ቼሎ እንዴ ትልቁ ነው። የቫዮሊን ታላቅ ወንድም ማለት የቫዮሊን አባት ማለት ነው። አያት ደግሞ ደብል ቤዝ ነው። እሺ፣ ከቼሎ ውጪ ቼሎ ሜጀርህ ነው። ከዛ ውጪ ምን መሳሪያዎችን ትጫወታለህ?
ያው ማይነር ፒያኖ ነው ለሁሉም የሙዚቃ ተማሪዎች እንደ ማይነር ፒያኖ ይሰጣል የትኛው ሜጀር በትማር ማይነር ፒያኖ ነው ስለዚህ ማይነር ፒያኖ አጠናው ከዛ በኋላ ትራዲሽናል የሚባል ደግሞ አለ ከትራዲሽናል ኢንስትሩመንት ደግሞ አንድ መማር አለ በኢትዮጵያ ወይ ማሲንቆ ወይ ክራር ዋሽንግተን እንደዚህ ኦ እዛ ላይ ደግሞ ክራር ተማርኩ ማለት ነው ከዛ ደግሞ አፕላይድ ሙዚክ የሚባል አለ የጃዝ እና የሞደርን ሙዚክ ደግሞ የጃዝ ፖፕ ሙዚቃን ለማጀብ እንዲመች ተብሎ ወደ አምስተኛ አመት አራተኛ አመት ሰከንድ ሴሚስተር ጀምሮ አፕላይድ ሙዚክ ላይ ደግሞ ድራም ገባሁኝ በፊት ደግሞ ያሬድ ከመግባቴ በፊት ያው ኪቦርድ ዲጂታል ኪቦርድ ጫወታለሁ መድረክ ላይ አቀናብር ነበር ጊታር ደግሞ ያው ቼሎ ስትሪንግ ኢንስትሩመንት ስለሆነ ያው ጊታር እነዚህን ሁሉ ያው እችላለሁ አይባለም እሞክራለሁ ነው ትምህርት ቤት ገብተህ ስትማር ብዙ ጊዜ አለማውቀህ ነው አውቀህ የምትወጣውና እኔም ሶጣ ብዬ ወጣሁት ይሄንን ነው ይርቡክ የሚባል አለ መጽሔት ላይ እዛ ላይ ያሬድ ሙዚቃ ትምህርት ቤት እሱ ላይ ቃላችሁን ስጡ ሲባል ያው በእንግሊዝኛ ነው አይ ኖው ሃው ማች አይ ዶንት ኖው እና አምስት አመት ከተማርኩ በኋላ አውቄ የወጣሁት ነገር ቢኖር ምን ያህል እንደማላቅ ነው ስለዚህ ትንሽ ስታውቅ ነው እንጂ እንት የምትለው ብዙ ነገር ስታውቅ ብዙ ክፍተት ስለሚታይ እንግዲህ አሁን 6 5 6 መሳሪያ ብጫወትም ያን ያህል እችላለሁ ማለት ግን አልችልም ያው እሞክራለሁ በጣም እናመሰግናለን ረትሽ ካለው ነገር ውስጥ አይ ኖ ሃው ማች አይ ዶንት ኖ አንረሳም በረታ ስር ሰልጥነው አሁን በተተኪነት ቤተክርስቲያንን እያገለገሉ የሚገኙ የአዲስ አበባና አካባቢው ቀጠና የህብረት መዘምራን ወይም የረታ ልጆች መድረክ ይዛሉ በቀጥታ ወደ ዝማሬ አገልግሎት እንሄዳለን ከኛ ጋር ቆዩ የትም አትሂዱ በድጋሚ እንኳን ለ2016 ዓመተ ምህረት በሰላም በጤና አደረሳችሁ አዲሱ አመት የሰላም የበረከት የፍቅር ይሁንልን ወደ ዝማሬው አገልግሎት እንሄዳለን
ልቤ ካለችው ከጽዮን አልቀረ ከጽዮን አልቀረ በቀንም በሌሊት እሷን እያሰብኩኝ በተስፋ ቋጣለሁ እርስቴን እንዳገኝ እርስቴን እንዳገኝ ክርስቲያን የሙዚቃና አምልኮ ማስተባበሪያ ክፍል ሐላፊ አስተባባሪ የሆነው በጣም እንወደው ወንድማችን ረታ ጳውሎስ የእግዚአብሔርን ቃል ያካፍለናል። በቀጥታ ወደ ፕሮግራሞቹ እናልፋለን። በድጋሚ መልካም ባል
ዛሬ እግዚአብሔርን ቃል የምንካፈለው ከሐዋርያት ሥራ ምዕራፍ 16 ከቁጥር 25 ላይ ካለ ሐሳብ ነው። ነገር ግን ከዛ በፊት ስለምናገሩ ነገር ባጭሩ ውስጣችሁ ላይ እንዲቀመጥ ተፈልገው ዋናው ራስ ምንድነው? ሁሉን በመስጋና በሚል ሁሉን በመስጋና የሚልበት ትልቅ ምክንያት አለ የምናገረው ማለት ነው። መጽሐፍ ቅዱሳችን ሲናገር በተለያየ ቦታ እግዚአብሔርን አመስግኑ ቸር ነውና እግዚአብሔርን አመስግኑ ዲነውና ማዳኑ የተለያየ ነገር ይላል። ግንም በላይ ግን በአዲስ ኪዳን በኤፌሶን መጽሐፍ ላይ የተቀመጠው የምታመሰግኑ ሁኑ የሚለው ግን ትንሽ ይከብዳል። ማለት እግዚአብሔር ሲያደርግልን ማመስገን የሆነ ነገር ሲሰጠን ቴንክ ዩ ማለት ናቹራል ነው። እንኳን እግዚአብሔር ሰውም ወንበር ሲቦ ቢሰጠን እኮ እና አመሰግናለሁ እግዚአብሔር ይስጥልኝ ይባላል። ነገር ግን ሲደረግልን ከማመስገን በላይ የሆነ ነገር ሳይሆንም ሲቀር ለመጽናናት እግዚአብሔር ቸር ነው ብለን ከማመስገን በላይ ግን በባንነታችን በኔቸራችን አመስጋኝ መሆን ግን ሌላ ሪልም ራሱን የቻለ ሌላ ዓለም ማለት ነው። ስለዚህ በሁለት መክፈል እንችላለን። ጌታ ስሙ ይባረክ። አንደኛው እግዚአብሔርን ስለሚደረጉልን ነገሮች ስላልተደረጉልንም ነገሮች ስለከዛ ጋር የተገናኙ ነገሮችን አስመልክተን እናመስግነው። እኔ ግን ላለው ምንም ማሰብ የማይጠበቅብን አሁን በዚህ ሰዓት ኦክሲጅን እየሰጠን የምተነፍሰውን አየር ሰጥቶኝ እየተናገርኩ የደም ዝውውሬ በትክክል እየሰራ ነው። አይኖቼ በትክክል እያዩ ነው። ጆሮዬ እየሰማ ነው። ሰውነቴ ላይ የገባ ምግብ እየተፈጨ ነው። ይሄንን ስርዓት እንዲያስኬድ ዶክተር አልቀጠርኩም፣ ሐኪም አልቀጠርኩም፣ ነርስ አልቀጠርኩም። ሃሌሉያ! በሰማይ ያለው አባቴ ቸር ስለሆነ ይሄን ሁሉ ነገር እያደረገልኝ ነው። በእውነት ወገኖቼ እግዚአብሔር አድርጎልኛል የሆነ አረገልኝ የሆነ አመት ከመንለው በላይ አሁን በዚህ ሰከንድ ያረገልኝ። አሜን። አሁን እንኳን ቀደም ተናግሬ እስከዚህ ሰዓት እግዚአብሔር ሲያረገልን ነበር። ሃሌሉያ! ክብር ለዘላለም ለስሙ። ስለዚህ ሁሉ ጊዜ አመስጋኝ እንድንሆን ከመረዱን ነገሮች አንዱ እንደን ነገሮች ማወቅ ነው። እግዚአብሔር ቸርነቱ የማያልቅ ደግሞ በጣም ይገርመኛል። ሁሉ እግዚአብሔር ሁሉን ነገር ለምናችሁ ተጠቀሙ ቢል ኖሩ ሁሉ ነገር ጸልያችሁ አግኙ። አንዳንድ ጊዜ በጣም የጸሎት ሰዎች እንመስልና ለያዳዱ ነገር ለሚያስፈልገን ሁሉ እየጸለይን እናገኝ ይመስለናል። እስቲ አስቡ ከእናንተ መካከል ማን ነው ዛሬ እቺ ፀሐይ ወጣ በትክክል እንድትጠልቅ የጸለየ ሰው አለ? ከጧት ጌታ ሆይ ይሄ ፀሐይ ዛሬ ምን እስቲ ስንት ቀን ጸልያለ? ወይ ደግሞ የምንመገበው ምግብ በጨጓራችን ውስጥ በትክክል ተፈጭቶ ወደ የሰውነታችን እንዲደርስ በየቀኑ እንጸልያለ? በየሰዓቱ ይገርማችኋል። ሁሉን ነገር በጸሎት አግኙ ብንባል ኖሮ የምንተነፍሰውን አየር በእያንዳንዱ ሰከንድ ጸልየን አንችልም። እግዚአብሔር ቸር ስለሆነ እግዚአብሔር አምላካችን ቸር ስለሆነ ሳንለምነው የሚያስፈልገንን ይሰጥ ከልባችን ማለት ነው። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ትልቅ አምላክ ነው። ይጣሰሙ ይባረክ። አሜን። እንግዲህ ምስጋና ሁለት አይነት ነው ብያችኋለሁ። አንደኛው ሲደረግልን ሳይደረግልን በእምነት የምናመሰግነው ከመደረግና ካለመደረግ የሚገናኝ ምስጋና ነው። ሁለተኛው ግን በአቋም ደረጃ አመስጋኝ ሆኖ ኔቸርን መቀየር ሁሌ አመስጋኝ መሆን። ይሄ ማለት ምን ማለት ነው? በደንብ سنረዳ እንኳን እግዚአብሔርን ሰውንም እንደዛ ልናረግ እንችላለን። ለምሳሌ ስለ እናታችን ስለ አባታችን ወይም ስለ በጣም የሚወደን አንድ ወዳጅ በትክለኛ በጎ አመለካከት ስላለው አንድ የሚቀርበን ሰው ብታስቡ ሁሉ ጊዜ በአቋም ደረጃ እሱ ለኔ ክፉ ሊሆን አይችልም የምትሉ ሰው የለም በህይወታችሁ ይኖራል? አንድ ሁለት አይጠፋም። እኔ ለምሳሌ እናቴ ወይ አባቴ ልል ይችላል ሌሎቻችሁም የሆነ ሰው ትላላችሁ የፈለገ ስለሱ ነገር ምንም ቢነገራችሁ ስለሱ ክፉ ነገር ቢነገር የተለያየ አይነት መረጃ ብትሰሙ ኖ እሱ ለኔ እንዲህ ሊያስብ አይችልም የምትሉት ቋሚ አመለካከት ማለት ነው። ማትጠራጠሩት ሰው በሰው እንኳን አለ። አመስጋኝ መሆን ማለት እንግሊዝኛው grateful becoming grateful ነው የሚለውና ምን ማለት ነው? ስለ እግዚአብሔር በአቋም ደረጃ እግዚአብሔር ለኔ መልካም ነው። በእውነት በምንም አይነት ሁኔታ ውስጥ ባልፍ ምንም አይነት ነገር በህይወቴ ቢያልፍ በአቋም ደረጃ በውሳኔ ደረጃ በማልጠራጠረው መልክ ማንም ስለሱ ምንም ቢነግረኝ የማይለዋወጥ አቋሜ ምንድነው? እግዚአብሔር ለኔ መልካም ነው። አሜን። ይሄ አመለካከት ማለት ነው የምታመሰግኑ ሁኑ። ስለዚህ ከዚህ ሐሳብ ተነስተን አንድ ምሳሌ እንመለከታለን ወይም ከእግዚአብሔር ቃል አንድ ክፍል እንመለከታለን። ሐዋርያት ሥራ ምዕራፍ 16 ቁጥር 25 ነው። ነገር ግን እሱን ከማንበቤ በፊት ይህ ክፍል ትንሽ መነሻ ስለሚያስፈልገው 15 ላይ ቁጥር 40 ላይ እንደዚህ ይላል። ጳውሎስ ግን ሲላስን መረጠ
ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ወጣ አቤተ ክርስቲያናትንም እያጸና በሶሪያና በክልቂያ ይዞር ነበር ዋናው ሐሳብ ወደዚህ ጋ ነው ወደ ጸሎት ስፍራም سنሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘች እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯቹ እነዚህ ሰዎች የልዑል አምላክ ባሮች ናቸው ብላ ትጮህ ነበር ይህንም እጅግ ቀን አደረገች ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከርሷ እንዲወጣ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው በዚያም ሰዓት ወጣ ጌቶቹም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው እዚህ ጋር የሆነ ቢዝነሳቸው ስለተነካ የሆነ አይነት ነገራቸው በነገራችን ለዚህ ጋር አንድ ምንረዳው ነገር ሴቲቱ እየተመላለሰች የልዑልን መንገድ የሚያሳዩ ባሮች ስትል እነት ነው አይደል እነት ነው አይደል ነገር ግን ጳውሎስ ዞሮ ይገሰጸው በውስጧ የሚሰራው መንፈስ ግን እነት አልነበረ በዚህ ዘመንም አንዳንዴ መጠንቀቅ ያለብን የጌታን ስም ስለጠራ ብቻ የሆነ አይነት ነገር በስሙ ተአምራ ስለአረጋ ብቻ አንድን ሰው ተነስተን የእግዚአብሔር ሰው ነው እንዲ ነው የሚል ነገር ውስጥ እንገባለንና አንዳንዴ መንፈስን በትክክል መመርመር እንደዚህ አይነት አቋም እንድንወስድ ያደርገናል ብዬ አስባለሁ ከዛ ወደ ገጆችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማዶች ይናገራሉ አሉ ህዝቡም አብረው ተነሱባቸው ገጆቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙ እርሱም የዚህን አይነት ትዛዝ ተቀብሎ ወደ ውስጠኛ ወህኒ ጣላቸው እግራቸውንም በግንድ አጣብቆ ጠረቃቸው እዚህ ጋር የሆነውን ነገር ነግሬያችሁ 25ን እናነባለን ጌታ ስሙ ይባረክ እነዚህ ሰዎች በመጀመሪያ ደረጃ ኔቸራቸውን ተመልከቱ ጳውሎስና ሲላስ ሁለቱም ሮማውያን ነበሩ በኋላ ላይ እንደምንረዳው ማለት ነው ሮማውያን ሆነው ይህንን ነገር ባደረጉ ጊዜ ሲጎተቱ ሲገረፉ በአላግባብ ተወንጅለው ሲያዙ በቀጥታ የሮማዊነታቸውን መታወቂያ በማውጣት እኛ ሮማውያን ነን ብለው ያለ ፍርድ መታሰር ስለማይችል ሮማዊ ቀጥታ ማምለጥ ይችሉ ነበር ይህንን እየቻሉ ዝም አሉ ለምን እግዚአብሔር በውስጣቸው ያስቀመጠው ነገር አለ እግዚአብሔር የሚሰራው ነገር በሆነ መንገድ ተረድተውታል ወይም ደግሞ አቋማቸው ኦሬዲ ለክርስቶስ የተለዩ ናቸው ሮማዊነታቸውን የካዱ ሰዎች ናቸው ሃሌሉያ ዛሬ ያለንን ትልቅ ነገር የሚያስክድ መንፈስ ያገኛል አሜን ያለንን ዘር የሚያስክድ ማለት ስንችል ማምለጥ ስንችል እኔ እንዲነኝ ብዬ ተናግሬ በቀጥታ ያንን ሁሉ ግርፋት ማምለጥ ስችል እንዴት እንደተገረፉ ብትመለከቱ አንዳንድ ኮሜንተሪዎችን በጣም ነው የሚያሳዝነው በባህላቸው አይሁዳውያን በጅራፍ የመግረፍ ልማድ አላቸው ኢየሱስንም የገረፉት በጅራፍ ነውና ሮማውያን ደግሞ በከፍተኛ ቡጢና ዱላ ነው የሚደበድቡት እና እነዚህ ሰዎች ተገርፈውም ተደብድበውም ነው ሁለቱንም ነው የቀመሱት ከዛ በኋላ ቀጥታ ወደ ውስጠኛው የወህኒ ክፍል ወረወሯቸው ይላል ሮማውያን ናቸው እሺ ምንድነው የሆነው ያለ ፍርድ ወደ ወህኒ ተጣሉ አንድ አላጠፉ ምናቸውን አቅም ይችላሉ ተብሎ እንደሆነ ታሰሩ ደግሞ በኃይለኛ ስራት ምናልባት ነው ይሄንን መገምተው ከዚህ በፊት ጴጥሮስን እንደዚህ ይዘውት በሁለት ጠባቂ ከጎን በር ላይ በዛ በር ላይ ሁለት ወታደር አድርገው ሲጠብቁ ጴጥሮስ በየት እንደሆነ ሾልቆ መፈጠት ይሰብ ተገኝቷል እና ይሄ ነገር ምናልባት ትዝ ብሏቸው አሁንም እነዚህ ሰዎች አይታመኑም አይነት ነገር ይመስለኛል ስገምት በጣም የገረመኝ ነገር እስከዛሬ ድረስ ተረተን ማናቀው ጠረቋቸው በግንድ የሚለው ነገር በደንብ የግሪኩን ትርጉምና ኮሜንተሪ ስትመለከቱ እኔ እንዴት ብዬ እንደምናገር ሁለቱን እግር በመፈልቅ ሁለቱን እግራቸውን ፍልቅቅ አድርገው በዚህና በዚህ ወጥረው በሁለት ግንድ ነው ያሰሯቸው ተገርፈዋል ጨልማ ክፍሉ ያስቸው በቃ የበቃ መንቀሳቀስ በማይችሉበት ቆስለው ማለት የነበረባቸው በቃ እንደው እግዚአብሔር ሆይ ምን አደረግን እግዚአብሔር ሆይ በሰበክን ወንጌልን በሰበክን ብሎ ማቆም ረም ይችላል ነበር በጣም ከባድ ስቃይ ውስጥ ነው ያሉት ሁሉን በመስጋና በሉ እስቲ ከዛ ተመልከቱ እንዲህ የሆኑ ሰዎች ቀኑን አዋዋላቸውን አይታቸዋል ሲገረፉ ዋሉ ሲደበደቡ ዋሉ እስር ቤት ውስጥ ገቡ ጨለማ ገቡ እግራቸው እንደዚህ ለሁለት ተዘርግቶ
ተወጥሮ ታሰሩ እኛ እኮ ትንሽ ነገር ሰው እንኳን እንደ ተጎራበጠን ስናስብ ጎረቤት እኮ ይያለ ነው መንጸልዩ አይደል ጸሎቱ ራሱ አንድ መዝሙር ዘምሮ ይመጣ ሰው ነበር የሆነ ጊዜ እነቂ ታውቃለ ስቱዲዮ ይሰማው ጣላቴ ሞቶ ወጣለሽ ነፍሱ ወገኖች ሁሉ ለቅሶ ድረሱ ይላል እና በኋላ ሚቀዳው ሰው እንዴት ለቅሶ ድረሱ አይ ሰይጣን እኮ አይሞትም አይ አይ ሰይጣን አይደለም ማለት ጌታዬን መዝሙር የሰጠኝ አንድ በጣም መውጫ መግቢያ ነው ከለከለኝ አንድ ሰው ነበር ጎረቤት ላይ እና በመብረቅ አደጋ ሞቶ እንደዚህ ነው ብሎ ባለማወቅ ማለት ነው አንዳንድ ጊዜ ጸሎትም ስንጸልይ በጣም በጾምም ስንተጋ ሳናቁ ያለ እግዚአብሔር ፈቃድ ያማረሩንን ሰዎች የጎዱንን ሰዎች ያያስብን ይነቀላል ዋጋውን ይሰጣል ይላል እሄ መጽሐፍ ቅዱሳዊ በፍጹም አይደለም እግዚአብሔር ያስተማረን ጣላቶቻችሁን ምን አርጉ ነው ውደዱ ነው ገስጹ ነው አንዳንዱ ሰው ጣላቶቻችንን መገሰጥ ጣላቶቻችንን ማባረር ይነቀላል ይሄዳል እሄ አዲስ ኪዳናዊ መንፈስ አይደለም ጣላቶቻችንን የሚጠሉ ሰዎች አሉ እነት ነው በተለያየ ምክንያት ሰው ሁሉ ሰው ላይወደን ይችላል ጣላቶቻችሁን ምን አድርጉ ውደዱ ጣላቶቻችንን መውደድ ከጌታ የተቀበልነው መንፈስ ነው እኛ ላይ የተጫነው ኢንስቶል የተደረገው ሶፍትዌር አይደለ የእግዚአብሔር ፍቅር በመንፈስ ቅዱስ በውስጣችን ምን ስለሆነ የእግዚአብሔር ፍቅር በመንፈስ ቅዱስ በውስጣችን ሲለፈሰሰ በእኛ ቋንቋ በዘመኑ ቋንቋ ምን እንደ ልክ ሶፍትዌር ኢንስቶል እንደሚደረግ በእኛ ላይ የእግዚአብሔር ፍቅር ኢንስቶል ስለተደረገ እና ያ ሶፍትዌር ደግሞ ፋንክሽን ስለሚያደር ሰው ልንጠላ አንችልም እስቲ ፍቅር ፈሶብኛል በሉ እስቲ እነዚህ ሰዎች ፍቅር ፈሶባቸዋል ገስጻቸው ውጋቸው እንዲያርገውን አትልቀቃቸው እስቲ ምናምን ከእግዚአብሔር ጋር ሙግት አንተ እነታ ፈረድ እግዚአብሔር አይደለም ያሉትን ስሙ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር እስቲ መዝሙር በሉ እስቲ እየጸለዩ ኦ ጌታን አመልካለሁ ምን እንዳሉ አላቀ ሁሌ መጽሐፍ ቅዱስ ላይ የሚገርመኝ መዝሙር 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 ተብሎ ይጻፋል ምን እንደሆነ ያው መዝሙረ ዳዊት ግጥሞቹን ጽፏል ግን ዜማ ቶታሊ አልተገለጸምና ሊዘምሩ የሚችሉት እንግዲህ ሂምን ይላል እንግሊዝኛው ሂምን ነው የዘመሩት ይላል ስለ ክርስቶስ ደም ስለ ክርስቶስ አዳኝነት ሊሆን ይችላል በዚህ ሁኔታ ውስጥ ታስረው እኔ ለተመልካቾችም እዚህ ላላችሁም ለሁላችንም በእውነተኛ የእግዚአብሔር መንፈስ እለምናለሁ በሁሉ ሁኔታ ውስጥ የሚያስመሰግን መንፈስ እግዚአብሔር ይስጣል በሚመችም በማይመችም በተራራም በሸለቆም በጨለማም በብርሃንም በእስራትም በነጻነትም ደምተንም ተገርፈንም ተጎድተንም ያላግባብ ተይዘንም ያላግባብ ተፈርዶብንም ምስጋናን ለእግዚአብሔር የምንሰጥበትን መንፈስ ጌታ ያብዛል እንግዲህ ይሄ ነው መልእክቱ በነገራችን ላይ አመስጋኝ ሰው መሆን የተለያዩ የሳይንስ ሰዎች የተመራማሪ ሰዎች ሲናገሩ የህክምና ሰዎች ማለት ነው በነገር ሁሉ አመስጋኝ መሆን በነገር ሁሉ የሆነ ፖዚቲቭ የሆነ ግሬትፉል የሆነ ነገር ማያዝ ለጤና በጣም መልካም ነገር እግዚአብሔር ስናመሰግን ከፍ የሚል ሳናመሰግነው ዝቅ የሚል አምላክ አይደለም ምስጋና የምናመሰግነው ለራሳችን ጤና ለራሳችን ዌልቢንግ ስፒሪቹዋል ዌልቢንግ በስጋም መልካም እንዲሆንልን በመንፈስም መልካም በነፍስም ሁሉ ነገራችን እንዲከናወንልን ሁሉ ጊዜ በሁሉ ስለ ሁሉ እግዚአብሔርን የምናመሰግልን ሆን ይገባል ማለት ሳቅና ፈገግታ ይላል አንድ የእንትን መጽሐፍ የሳይንስ መጽሐፍ ሳቅና ፈገግታ በሰውነታችን ላይ የሚለቀው የሚረጨው ሆርሞን አለ በምንስቅበት ጊዜ አንዳንዴ ደስ ይላችሁ ስትስቁ የሆነ አትበይ የሆነ አይነት ይነዝራችኋል ነገር አለ ደስ ይላል ያልካ የሚመነጭ ሆርሞን አለ እና እሱ ሆርሞን የካንሰር ሴሎችን የመግደል አቅም አለ በላብራቶሪ ተረጋግጦ ማለት እና በነገር ሁሉ ማጉረምረም ኔጌቲቭ ማሰብ ይሄ በሀገር ማማረር በሚሆኑ ነገሮች ማማረር በሁሉም እኛ ለዚህ አልተጠራንም በመስጋና እናልፈዋለን ይሄ ደግሞ በምን የሚገኝ ነው ኤፌሶን 5:18 እንደሚናገር መንፈስ ይምላባችሁ እንጂ በእንጠት አትስከሩ ደግሞ ከዛ በመዝሙርና በዝማሬ በዚህ ማመስገን መዘመር ሁሌ ለእግዚአብሔር መቀኘት የሚቻለው በመንፈስ የሰከሩ እንደሆነ እግዚአብሔር ያስከረ አሜን ያው መንፈስ ቅዱስም ልክ እንደመጠጥ ነው አይደል መጠጥ
የተጣሰው በመጠጡ ቁጥጥር ስር ስለሚሆን የሆነ የማይመት ሁኔታ ውስጥ ራሱ እንደሚመቸው ሆኖ ነው የሚኖረው። የሆነ አውሬ ቢያገኝ ለሱ ምንም ቡቺ ነው የሚለው። በቃ የዘከረ ሰው አንበሳ ቢመጣ አየየየ አንተ ያለ ረምሰው ነው ምን የዘከረ ሰው ጨለማ ይፈራ ጨለማ ላይ እያለ ያፋጨ ምንም ይገርማቸዋል። እኔ አንዳንዴ የሚጠጡ ሰዎችን ሁኔታ ሳይ ይገርመኛል። የሆነ መጠጥ ቤት ጠጅ ቤት ምናምን ሲገቡ ምን ሰዓት እንደገቡ አታውቁም። ሾልከው በኋላ እንደዚች ብለው ነው የሚገቡት ተጠብቀው ማለት ነው። ሲወጡስ እኔ ያን ተራ ልጅ እያል እየፎከሩ ውስጥ ሌላ ፕሮሰስ ተካሂዷል ሌላ ፕሮሰስ ተካሂዷል። የሆነ የጠጡት ነገር ማንነታቸውን ይቀይራል። ፈሪ የነበረ ደፋር ይሆናል። ልክ ይሄን ምሳሌ ለምንድን ነው ጳውሎስ የተጠቀመው? መንፈስ ቅዱስም በእኛ ላይ በእግዚአብሔር ቃል በክርስቶስ ኢየሱስ የተቀበልነው ይህ መንፈስ ቅዱስ በእኛ ላይ በሚሆንበት ጊዜ ጨለማ ለእኛ ብርሃን፣ ተራራ ለእኛ ሜዳን። ሃሌሉያ። ሁኔታዎችን ሁሉ በሌላ አይን ማየት የምንችለው በመንፈስ ቅዱስ ቁጥጥር ስር ውስጥ ስንሆን ብቻ ነው። ዛሬ በሀገራችን የምንሰማው ነገር፣ በዙሪያችን የምናየው ነገር ሁሉ መቼም ተስፋ የሚሰጥ ነገር የለም አይደለ? ምንም መናገር ሁሉ በቃ አቅቶ ሰልችቶ ብለን መጸለይ ሁሉ እስኪታክተን የሀገራችን ሁሉ ነገር። ግን መጽሐፍ ቅዱሳዊው ግንዛቤ የእግዚአብሔር መንፈስ በውስጣችን ያለው የእግዚአብሔር መንፈስ የሚያስረዳን በሁሉ አመስግን አሜን በምስጋና እንወጣለን። አሮለ ይሁዳን ሊወጉ የመጡ አሞንና ሙአብ ምናምን የተመጡት በምንድን ነው? ቸር ነውና ምሕረቱ ለዘላለም ነውና ብለው ሲዘምሩ ላለ የዛፍ መዘምር እንጂ ጠላት ብሎ ጠላት ላይ ሲያተኩሩ አይደለም። ጠላት ይያለ ጠላቱም ትታ አንተ ቸር ነው እዛ በቃ የሆነ ነገር እግዚአብሔር ለመድራችን ይህንን እንዲያደርግ በእውነት በኢየሱስ ክርስቶስ ስም እናገራለሁ። ቸር ነውና በሉስቴ ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። ከሁኔታችሁ ጋር ዲል አድርጋችሁ ከሁኔታችሁ ጋር ምን ፈታው ነገር የለም። ይሄ አመት እግዚአብሔርን በማመስገን የምናሸንፍበት አመት ይሁን። ምስጋና የሚሰዋ ያከብረኛል። የእግዚአብሔር ማዳን የማሳይበት መንገድ በዚያ አለ። በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ሙሉውን ምስጋና በጣም በጣም ኢምፖርታንት ኤሌመንት ነው። የእግዚአብሔር ሰው የክርስቲያን በእግዚአብሔር የተጠራ ህዝብ ምስጋና ማለት ኢምፖርታንት እና አንደኛ የሆነ ቫሪያብል ነው። ሁሌ ከቤታችን መጥፋት የሌለበት ማለት ነው። ስለዚህ በማንጎራጎር ራሳችንን እንጎዳለን። በማጉረምረም ብዙ ነገር እናጠፋለን። ማጉረምረም ምድረ በዳ ላይ እኮ ሲጓዙ እንኳን እስራኤላውያን መንገዳቸውን ያረዘመ ነገር በኢየሱስ ስም ማጉረምረም ከኛ ህይወት ይራቅ። ሁሌ በሁሉ ስለ ሁሉ ማመስገን ይሆነልን። ይሄ ትልቁ መልእክታችን ነው። ጌታ ስሙ ይባረክ። እንግዲህ መዘመር የሚለው ነገር ወደኛ ስናጠቃልለው መዘመር ማመስገን እነዚህ የተለያየ ማሸብሸብ የምንላቸው ነገሮች በአፋችን ብቻ የሚበቃ ጉዳይ አይደለም ማለት ነው። ጳውሎስና ሲላስ ያመሰገኑት በዜማ ብቻ ነው ብለን ካሰብን በሙሉ ያ ያደረጉት ነገር ሁሉ ምንም ዋጋ የለውም ማለት ነው። እነሱ ሮማዊነታቸውን ክደው ነው ይህንን ያደረጉት። እግዚአብሔር ከዛ በኋላ ያመጣውን ውጤት አይታችኋል አይደል? ቤቱ ተናጋ። እነሱ ልክ ማመስገን ሲጀምሩ እግዚአብሔር እንደው ፕላኔቷን ራሱ በግር እንደዚህ ቶ ያደረገ ነው የሚመስለኝ እና ታላቅ የምድር መንቀጥቀጥ በማድረግ ወይኒውን በሙሉ በጣም ከዛ በኋላ አሁን ታሳሪ የነበሩ ሰዎች ብድግ አሉና ሁሉ ነገር በቁጥጥር ስር ነው አሉ። አሜን በሉት። ሁሉ ነገር በቁጥጥር ስር። ከዛ የወይኒው ጠባቂ በራሱ ላይ አይደለ በቃ እነሱ ታሳሪው ተገለበጠ። አሳሪዎቹ ታሳሪ ምን ስለው ነው? ሮማዊነታቸውን ትልቅ አስብሎ ከብዙ መከራ የሚያስመልጣቸውን መታወቂያ ስለጣሉ ኢየሱስን ስላነገሱ አንተ ምትለው ይሁን ስላሉ በራሴ መፍትሄ አላመልጥም በራሴ መንገድ ሾልኬ አልሄድም ስላሉ እግዚአብሔር ክብሩን በእነሱ ላይ ገለጸ። ከዛ በኋላ ምን አደርግ ዘንድ እድን ዘንድ ምን ማድረግ ይገባኛል? ሰውየው እንደዛ ያለው ለምን እንደሆነ ታውቃላችሁ? ከዚህ በፊት መዳን በክርስቶስ ብቻ ነው ማለት ሲነገር ሰምቶ መረጃ አለው። እነዚህ ሰዎችም በዚህ ምክንያት እንደታሰሩ ያውቃሉ። ስለዚህ ወደ መጀመሪያ ጉዳይ መለሳቸውና እሺ በቃ እንግዲህ ጉዳዩ የናንተ ፎርስ ነው ምንጭ ነው ይሄ የምታወሩት ወንጌል ነው አሁን ቀጥታ የናንተን ሐሳብ እቀበላለሁ ምን ላድርጋለሁ? ሃሌሉያ። ድጋሉና ትድን ዘንድ
አንተም ቤተሰቦችን በጌታ በኢየሱስ ስም አመኑ ትድናለህ። መጨረሻ ላይ ግን ያ ሁሉ ነገር ሆነ። እንግዲህ አንብቡ በቀጣይ በራሳችሁ። ወጣው ግን አይ ዝም ብለንማ አንሄድም፣ ትንሽ ሳናስቦካቸው ሳናስቦካቸውማ አንሄድም አሉ። አሉና ከተፈቱ በኋላ ተለቀቁ። ይሄ ነገር ሆነ ምናምን ከዛ እና መረጃ እንዲደርስ አደረጉ። ለማንኛውም እኛ ሮማዊ ሆነን እያለ ያለ ፍርድ ያሰራችሁት ይሄ አግባብ ነው ሲሉ ታላቅ ፍርሃት ሆነባቸው ይላል። ከወጡ በኋላ ነገሩን ከጨረሱ በኋላ ማለት ነው። እግዚአብሔር ስም ይባረክ። እግዚአብሔር የምስጋናን መንፈስ ይስጠን። ሁሉን በምስጋና እንድናልፍ እግዚአብሔር ይርዳን። ምስጋናችን ሁሉ ጊዜ በውስጥ አስተሳሰብ በአቋም ይጀምራል። ከዛ በኋላ በአንደበት ይቀጥላል፣ በተግባር ደግሞ ይቀጥላል። በሐሳብ፣ በንግግር፣ በተግባር በሁሉ አንጻር እግዚአብሔርን ማመስገን ይሆንልን። እንጸልያለን። ሃሌሉያ ሃሌሉያ። እስቲ እግዚአብሔርን ከልባችን እልል እያልን እናመስግን። ማለት የውስጥ ሐሳባችንን ጨምረን፣ የውስጥ እምነታችንን ጨምረን፣ አቋማችንን ጨምረን ሃሌሉያ እናመሰግናለን። የተወደድክ ዘላለማዊ አምላካችን እግዚአብሔር ሆይ ክብር ሁሉ ለዘላለም ላንተ ይሁን። አንተን የሚመስል አምላክ የለም። አንተ ቸርነህ እናመሰግናለን። በእውነት ያንተ ማንነት ገብቶን መዝሙር ስላወቅን ሳይሆን ሪትም ስላወቅን ሳይሆን ማሸብሸብ ስለቻልን ሳይሆን እግዚአብሔር ሆይ እነዚህን መዝሙሮች ስንዘምር ስንዘምርልህ ስናሸበሽብልህ ስንዘልልህ እግዚአብሔር ሆይ በእውነት እንዲሁ መዝሙር ስላወቅን አይደለም፣ አንተን ስላወቅን፣ ማንነትህን ስላወቅን፣ ቸርነትህን ስላየን፣ ስለቀመስን እናመሰግናለን። እግዚአብሔር ሆይ ይህንን 2015ን በሚገርም ታምር ቤታችንን ስለረዳህ ለቤታችን የእሳት ቅጥር ስለሆንክ ለእያንዳንዳችን ሕይወት በደምህ ክፋትን ሁሉ አጥረህ እግዚአብሔር ሆይ ክፉ እንዳይነካን ስለጠበቅ እናመሰግናለን። ስለ ደግነት እናመሰግናለን። እግዚአብሔር ሆይ ስላገኘናቸው በረከቶች ሁሉ እናመሰግናለን። ለዘላለም ስምህ ይባረክ። አሁንም እግዚአብሔር ሆይ የሚቀጥለውን ዓመት ሁሉን በምስጋና እንድንሻገር እርዳን። የሚያመሰግን አስተሳሰብ፣ የሚያመሰግን ማንነት፣ ሁልጊዜ በሁሉ ነገር እግዚአብሔርን ማመስገንን ለድርድር የማያቀርብ ማንነት በኢየሱስም አልብሰን በመንፈስህ ይህንን አድርግ። ስለ ሁሉ እናመሰግናለን በኢየሱስ ክርስቶስ ስም። አሜን አሜን።
ترجمة
ሲሻሩ የኛ አምላክ ብቻ አለ በክብሩ የነገሥታቱ ንጉሥ የገናው ጌታ አይደል በኃይል ብቻ ሁሉ ሲረካ ታታዮች እንኳን ለአዲሱ አመት አደረሳችሁ በድጋሚ እንግዲህ በእንዲህ አይነት መልኩ ከኛ ጋር ያለን ከኢትዮጵያ ቃልዮት ቤተክርስቲያን ከኩሪፍቱ ማከል የሚተላለፈው ልዩ የበዓል ዝግጅት በዚህ አይነት መልኩ በደማቁ ሁኔታ ቀጥሏል። ከዚህ ቀጥሎ ህብረት መዘምራኑ መካከል ያብስራ ሲሳይ ግጥም ታቀርብልናለች። ያብስራን በክብር ወደ መድረክ ሸኙልን። በመጀመሪያ እንኳን ለአዲስ አመት በሰላም አደረሳችሁ ለማለት ፈልጋለሁ። ሁለት አጫጭር ግጥሞችን አቀርብላችኋለሁ። የግጥሜ ርዕስ በመሐከል አርገኝ ይላል። አቅሜን አውቃለሁ፣ ጸባዬን አውቃለሁ። ወዲህ ብትያደርገኝ ወዲያ ልብሃለሁ። ስለዚህ አባቴ እንዲህ ልሃለሁ፣ ከመሞቴ በፊት እርሷንም እሻለሁ። ድህነትም ሆነ ብልጽግና አትስጠኝ፣ ለዕለቴ የሚሆን አንድ እንጀራ ስጠኝ። አለዚያ ግን አባ ያለ ልክ ጠግብና አሳዝንሃለሁ ልቤ ሸፍትና። ድሃም አታድርገኝ ችጋር አንገላቱኝ ቢያንሸራትተኝ። ንዋይ አስጎምጅቶኝ መስረቅም ቢያምረኝ ካንተ ተጣልቼ መሄጃ እንኳን የለኝ። ስለዚህ አባቴ በመሐከል አርገኝ። አንደኛው ግጥሜ ይሄ ነው። ሁለተኛው ግጥሜ ደግሞ ኮሚክ ናት ይላል። ይቺ ትንሽ ፍጡር ግስፍና ያሊላት በአይን ስትታይ ብቃትም ሳይኖራት ይህን ግዙፍ ፍጡር ማስጮ ግን ተቻላት። ትሽከረከራለች ፏዘና ትላለች። ሲላት እግሩ ስር ሲላት እላይታች ታስጎነብሳለች ምንም ሳያቅታት። ይህን ካደረገች እንዲህ ብቃት ካላት እውነት እላታለሁ ተፈጥሮ ኮሚክ ናት። አመሰግናለሁ።